Decibelen, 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 decibelen. ውድ የህይወት ቲቪ ተከታታዮች እንኳን ለጌታችንና ለመዳኒታችን ለኢየሱስ ክርስቶስ የ2016 ዓመተ ምህረት የገና በዓል በሰላም አደረሳችሁ። አሁን የምንገኘው ወለቴ ስላሴ አካባቢ በሚገኛ አንድ የቤተሰብ ቤት ውስጥ ነው። ከዚህ ህይወት ቲቪ በጊዜያዊነት መጥቶ ተቀምጧል እና የልዩ የበዓል ዝግጅታችንን ማስተላለፍ እንጀምራለን። እንግዶቼ እንኳን ለጌታችንና ለመዳኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። እስቲ እንግዲህ ራሳችሁንና አገልግሎታችሁን በማስተዋወቅ እንጀምራለን። ምናልባት ለኛ አዲስ አይደላችሁም፣ ነገር ግን ተመልካቾቻችን እነማን ናቸው የሚለውን ነገር እንዲያውቁ ስማችሁ ማን ነው? አገልግሎታችሁ ምንድነው? የት ነው የምታገለግሉት? ያ ስሜ ጸጋዬ ጌታ አባላለሁ። ባለት ዳር ነኝ እና የወለ ልጆች አባት ነኝ። አገልግሎት ጌጃ ቃለዮት ነው ማገለግለው። በምንድን ነው የምታገለግለው? ወርሺፕ ቲም ላይ በመዝሙር አገለግላለሁ። አሃ ያምልኮ ቡድን ውስጥ አለህ። እሺ ወደ አንተ መጣለሁ። ዮናስ ድሪባ አባላለሁ። እሺ በፊት ልጆችን አስተምር ነበር ሰንበት ትምህርት ማለት ነው። አሁን ለጊዜው ያገለግልኩኝ አይደለም። አው ግን የት ነው? እዛው ጌጃ ካሉት ነው። በጣም ጥሩ። እንግዲህ ሁለታችሁ እንግዲህ ባንድ ቤተክርስቲያን ውስጥ ነው ያላችሁትና አብራችሁ ያላችሁ ወጣቶች ናችሁ። እንደው እስቲ ስለአደጋችሁበት ስለጌጃ ካሉት ቤተክርስቲያን እንዴት ነበር ያደጋችሁት? ልጅነት አለ አይደል? እስቲ ወደኋላ ትንሽ መለስ አድርጉን። ከጸግሽ ልጀምር። አሁንም ያው እንደ ማንኛውም ልጅ ቤተክርስቲያን ላይ እንደሚያድግ ልጅ ሰንበት ትምህርት ተምረን ያጌጫ ቃለዮት ውስጥ አድገና እና ያው ያገለገልን ያደግነው ህብረቶችም ነበሩ። ቅድስና ህብረት የሚባል ህብረት አለ እና እኔ በዛ ውስጥ ነው ያገለገልኩም ያደግኩት ማለት ነው። ጥሩ። እሺ ወደ ዮኒ ለምጣስቲ። ያው ልጅነት አብዛኛው ጊዜ ነው ያሳለፍነው እዛው ግቢ ውስጥ ነው፣ ያጌጫ ቃለዮት ግቢ ውስጥ ማለት ነውና ኮምፓሽን ውስጥም ነበርኩኝ የተወሰነ አመታትን በዛው ውስጥ ማድጋለሁ። እዛው ማት ኮምፓሽን እንደማደግ የመጣ የኮምፓሽን ልጆች እንደገና አስተምር ነበር። ደስ እያደግን ከሄድን በኋላ ማለት ውዱ ደሞ ህብረት ነበር ትውልድ ለጌታ ህብረት የሚባል። እዛው ውስጥም የተወሰነ ጊዜ በሊደርነት ቆይቻለሁ። እና ይሄን ይመስላል። እሩ ቤተክርስቲያና እንደው በልጆች ላይ ያላታ ያያዝ እንዴት ነው? እንግዲህ ዛሬ እናንተን አደርሳለች፣ ከእናንተም በላይ ደሞ የስንት ጊዜ ተላላቆቻችሁ አሉና እንደው ጌጃ ማደጋቹ ለምን ራድቷቸዋል? ጸግሽ ያ ጌጃ ካለዩት በጣም ልጆችም በደንብ መታሳደግ ቤተክርስቲያናት አቦነሽ የምትባል አንድ አስተማሪያችን ነበረች። እሷ ነበረች ብዙ ስትከታተለን የነበረችው። ከዛ በኋላ ደግሞ ወደ ቸርች ስንመጣ ህብረት ነው። ህብረቶች በጣም ትልቅ አስተዋጽኦ ነበራቸው በጌጃ ካለዩት ውስጥና ያ ህብረት ደግሞ የጌታን ፍቅር እንዲገባ ያው በዛው ስታያለህና ደስ የሚል የጌጃ ካለዩት ህብረት በጣም ደስ የሚል ጊዜ ነበር የልጅነት ጊዜ። ጥሩ። ዮኒ እንደው ምታስተውሰው ስለ ልጅነትና ጌጃና ያይዘ ጌጃ ማለት ለልጆች ትልቅ ትኩረት ሰጣልሽ ቢያስቡልህ አሁን ብቻ ሳይሆን ከበፊትም ጀምሮ ማለት ሞር ልጆች ላይ የሚሰሩ በጣም ብዙ ልጆች ነበሩ። ጸግሽ እንዳለው እና ቡይ ጀስታውን ደሞ ነሰብ ሊማሉና በጣም ልጆች ላይ ድርድር የለም ጌጃ ካሉት ውስጥ ማለት ነውና በነጻነትም ነው የምታርገው። እዛው ግቢ ውስጥ እንጫወታለን፣ እዛው ክፍሎች አሉ፣ እዛው እንማራለን። እኛ ደሞ የዛኔ በነበርንበትም ታይም አንድ ላይ የመጸለይ እንደሱ እንደሱ ምብረት ነበርንና በልጆች አስተዳደግ ላይ ጌጃ ተጣማ። እንደው ከገና በዓል ጋር ተያይዞ የጌጃ የጻናት በዓል ይከበራል እስካሁንም ድረስና ከገና በዓል ጋር ተያይዞ ከልጅነታችሁ ጋር ያላችሁ ትዝታ እንደው እንዴት ምን ይመስላል? ብዙ ልጆች ይጓጓሉና አልብሱን ወደ ቸርች እንሂድ ይላሉ እና ያለን እና እንደው ትዝታችሁን በታጫውቱን። አንተ በዛብህ ስለዚህ ወደ ዮኒ እንሂድ። እሺ በትዝታ ትዛብቱ ብዙ አለ ማለት ስናከብር የልጆች ጉባኤ ውስጥ አንድ ላይ እናከብር ነበርና
ያው ብስኩት ከረሜላ አይጣፋም ከልጅነት አይመሩም የሚጣፋ ነገር አይደለምና ሁሌ ሰፈ ብለን ተበቃለን ጉቤ ከመናደርገው ከመናቀርባቸው መዝሙሮች ከመናሳጃቸው ድራሞች ምናን ባሻገር በመጣለያ በኩል ነበር የምንወጣውና መጣለያ በር ላይ ቆመን ብስኩት ምናምን ስንቀበል ከረሜላ ስትቀበሉ እንደው አንድ ጊዜ ተቀበላችሁ እንደው እንደዚህ አጭበርብራችሁ ደግማችኋት እኔ ደግሜያለሁ አልተያስከ ጭራሽ በላውን አስተማሪዎችን ይቅርታ ጠይቅ እሺ ጸግሽ ምን ትዝታ አለ እንግዲህ እሱ እየሰረቀ ያመጣልኝ እሱ እየሰረቀ የሚያመጣውን ትበላለ የሌባ ተቀባይ ነው አየ እሺ እሺ ያ ብዙም ማስተዋሰው ነገር ብዙም ይለም ኦኬ ኦኬ ደስ ይላል እንግዲህ ውዴ ወይ ቲቪ ተከታታዮች እንግዲህ እዚህ ስላሴ አካባቢ ወለቴ ከመገኘው የጸግሽና የዮኒ ቤተሰቦች መኖሪያ ቤት ውስጥ የምናስተላልፈው የባል ዝግጅታችን እንደቀጠለ ነው ከወጣቶቻችን ጋር የጀመርነው ውይይት በዚህ አይነት መልኩ እየሄደ ይገኛል የትም እንዳትሄዱ ከኛ ጋራ ቆዩ እንግዲህ ዛሬ እነዚህን ወጣቶች ለማነጋገር ምክንያት የሆነን አንድ ጉዳይ አለ እነዚህ ልጆች አጫጭር ፊልሞችን እየሰሩ ማሳየት ጀምረዋል በአሁኑ ሰዓት በእጃቸው ላይ 10 11 12 አካባቢ የሚሆኑ ያለቁ ስክሪፕቶች ፕሮዳክሽናቸው ደግሞ በሂደት ላይ ያሉ ፊልሞች አሉ ይሄ ትልቅ የጥበብ ስራ ነውና ያንንም በማየታችን ነው የህይወት ቲቪ እነሱን ተከትሎ እዚህ ወለቴ ተገኘው እስቲ ለናሙና ያክል ራሳቸው አዘጋጅተው ፕሮዳክሽኑን ጨርሰው ስክሪፕቱን ጽፈው ለኛ ካሳዩን ፊልሞች መካከል አንዱን ለሳምፕል እንደ ናሙና አይተን እንመለሳለን The end of all flesh is come before me, for the earth is filled with violence through them, and behold, I will destroy them with the earth. Make you an ark of gopher wood. Rooms shall you make in the ark. ሰላም እንዴት ናችሁ? ናርዲ ይባላለሁ። ዛሬ አንድ ነት ላጋራችሁ ነው በፍታችሁ። ይሄን ማጋራችሁ ነው ስለ ይቅርታ አንዴን መልክ ለመልስ። እሺ ላጋራችሁ እንደነበረ ሐሳብን መልስ። አንድ ሰው በቀን ውስጥ ከአራት እስከ 5 ሰዓት ድረስ ስልኩን እንደሚያጠፋ አንዳንድ ጥናቶች ይጠቁማሉ። እነዚህን ጥናቶች አብዛኛው ሰው ስልኩን የሚጠቀመው ቴክስት ከመላክ ከመደወል በተጨማሪ የተለያዩ ሶሻል ሚዲያዎችን ለመጠቀም አሊያም ደግሞ ቪዲዮዎችን ለማየት ሊሆን ይችላል። አንድ ሰው በቀን ውስጥ ማለትም በ24 ሰዓት ውስጥ ለ5 ሰዓት ያክል ስልኩን ላይ ያጠፋምነት በሳምንት ስንሰራው በ35 ሰዓታት ስልኩን ላይ ያጠፋ ማለት ነው። በቀን ውስጥ እና ሰላው ደግሞ በሳምንት ውስጥ ካሉ 7 ቀናት ውስጥ አንድ ቀን ከግማሹን ስልካችን ላይ እናጠፋለን ማለት ነው። ይህ ደግሞ በአመት ስናሰላው አንድ ሰው በአማካይ 1830 ሰዓታትን ወይም 76 ቀናትን ስልኩ ላይ ያጠፋል። 76 ቀን 76 ቀን ኮለቶ ካስራምስ ቀን ማለት ይገርማል በጣም። እስቲ አብዛኞቻችን ከትምህርት ከስራና ከተለያዩ ነገሮች ውጪ ጊዜያችንን የምናሳልፈው በምንድን ነው? ከጓደኞቻችን ጋር ሻይ በመጠጣት ወደ ቤተክርስቲያን በመሄድ ሲኒማ ወይም ቲያትር በማየት ከቤተሰቦቻችን ጋር አብሮ ጊዜ በማሳለፍ ወይስ ወክ በማድረግ? እናንተ የተለያዩ ሐሳቦችን ልታጋሩን ትችላላችሁ። እነዚህን ሐሳብ ያነሳውላችሁ ጀስት እንደመነሻ ሐሳብ ለመጠቀም ነው። አሁን ካነሳውላችሁ ሐሳብ ጋር በተያያዘ አንድ ሁነት ላጋራችሁ። ይህም ሁነት በጣም ብዙ ታዳጊዎችና ወጣቶች ጋር ያለው ሁኔታ ነው። በጠዋት ከእንቅልፋችሁ እንደነቃችሁ የመጀመሪያ ስራችሁ ምን ሊሆን ይችላል? እስቲ አንድ ቪዲዮ ላሳያችሁና ልመለስ።
አማን ይባላል እዩት ከንቅልፉ እንደነቃ የመጀመሪያው ስራው ምን እንደሆነ ማበራዊ ሚዲያ ነው ደሞ ኮስሬሎ ገና ስራ ፈላጊ ነው ከተመረቀ አንድ አመት ሊሆነው ነው አማኒ አንድም ቀንም ስራ ሊፈልግ የወጣበት ቀን ተዛ አይለኝም አሁን አሁንማ የቀን ሙሉ ስራው አድርጎታል ኢንተርኔት ላይ ማሳለፍ ስልኩን እንዴት አርኮ እንደሚጠቀም ልብ ብላችሁታል በጎኑ ተኝቶ ነው ይህ ማለት እኮ ስልኩን በይበልጥ ጓደኛ አድርጎታል ማለት ነው እዩት አሁንም ስልኩን አጠቃቀሙ ስልኩን ከራሱ በላይ አድርጎታል ይህ ማለት እኮ የስልኩን የበላይ ወይም ገዥ አድርጎታል ማለት ነው አያማኒ ደግሞ ምን ሊሆን ነው እሰይ አሁን ደግሞ ጭራሽ ሰገደለት እዩት ለገዛ ስልኩ ሲያጎነብስለት ይህ ደግሞ መገዛትን ያመለክታል ያብዛኞቻችን ጣዋት ምን እንደሚመስል አልጠራጠርም ለአብዛኞቻችን ስልኮቻችን ጣዋት ሆነውብናል ለስልኮቻችን ተገዥ ሆነናል ቤት ውስጥ ለብቻችን ስንሆን ከቤተሰብ ጋር አንድ ላይ ሆነን ከጓደኞቻችን ጋር ካፌ ውስጥ ቁጭ ብለን ሻይ ስንጠጣ ትራንስፖርት ውስጥ ሆነን ስራ ቦታ ላይ ሊሆን ይችላል ኢቨን አንዳንድ ጊዜ ቤተክርስቲያን ውስጥ ሆነን ሁላ ስልካችንን ከመንካት ወደ ኋላ አንልም እነዚህ ድርጊቶቻችን ሁላ ለስልኮቻችን ባሪያ ወይም ተገዥ አያደርጉንም እስኪ እነዚህ ድርጊቶቻችንን ወደ ኋላ እንተዋቸውና ወደ እግዚአብሔር እንቅረብ በጠዋት የመጀመሪያ ስራችን ቃል ማንበብ መጸለይ እና ወደ እግዚአብሔር መቅረብ ይሁን እግዚአብሔርን ጓደኛ እናድርገው እግዚአብሔርን ገዥ እናድርገው በስልኮቻችን ፈንታ መጽሐፍ ቅዱስን እንያዝ ምክንያቱም ነጋችን ያለው ስልካችን ላይ ሳይሆን እግዚአብሔር እጅ ላይ ነውና ስሜ ዶክተር ኢሳያስ ሽዋንግዛ ይባላል ለ11 አመት በላይ በኩላሊት ህጥረት ወይም ደግሞ በዲያሊሲስ ላይ እየሰራው እገኛለሁ በተጨማሪም ደግሞ በጳውሎስ ሆስፒታል በህብረተሰብ ጤና ኢንስቲትዩት ግራጁዌት ነኝ ስለዚህ በህብረተሰብ ጤና ላይ እየሰራው እገኛለሁ በተጨማሪም ፓስፒከልስ የሚባል ተቋም አቋቁመን በዛው ውስጥ ለህብረተሰብ ጤና አገልግሎት እየሰጠን እገኛለሁ እንግዲህ ዛሬ ከእናንተ ጋር ላወራ ያለሁት የቴክኖሎጂ አዲክሽን ምን ይመስላል የሚለውን ነገር ነው ቴክኖሎጂ አዲክሽን ወይም ደግሞ ኢንተርኔት አዲክሽን የሚባለው ምን ሲሆን ነው ቴክኖሎጂን ለምሳሌ ቪዲዮ ጌሞችን ከኢንተርኔት ጋር የተገናኙ ነገሮችን ኤክሰሲቭሊ ወይም ደግሞ ከመጠን ባለፈ ጤናን ማህበረሰባዊ ግንኙነትን እና ማንኛውም ግንኙነታችንን እና ላይፍ አክቲቪቲያችንን አፌክት በሚያደርግ መልኩ መጠቀም ነው ማለት ነው እንግዲህ ይሄንን በተመለከተ የ ዓለም ጤና ድርጅት ወይም ደግሞ WHO ያስቀመጠው ነገር አለ WHO እንግዲህ ለእያንዳንዱ በሽታ ክላሲፊኬሽን ያወጣል ስለዚህ ኢንተርኔት አዲክሽንንም ICD-11 በሚባለው ውስጥ አስቀምጧል ያ ማለት ምንድነው ኢንተርኔት አዲክሽን እንደ በሽታ እንደ አንድ ህመም ማንኛውንም መልክ እንደምናየው እንደ አንድ ህመም ክላሲፊኬሽን ተቀምጦለት የተቀመጠ በሽታ ነው ማለት ነው ወይም ደግሞ ከሳይካትሪክ ዲስኦርደሮች ውስጥ እንደ አንዱ የተቀመጠ ነገር ነው ስለዚህ ምንድነው አሁን ሰዎች የቴክኖሎጂ አዲክሽን ሲይዛቸው የሚያሳዩአቸው የተለያዩ ምልክቶች አሉ። የመጀመሪያው ነገር ምንድነው? ሉዝ ኦፍ ሰልፍ ኮንትሮል ነው ማለት ነው። ቴክኖሎጂውን ኤክሰሲቭሊ ይጠቀሙታል። ኤክሰሲቭሊ መጠቀም ቱ ዘ ኤክስቴንት ምንድነው ማለት ነው? ቴክኖሎጂው እንኳን በሌለበትም ሰዓት አይምሯቸው በዚህ ነገር ፕሪኦኩፓይድ ይሆናል ማለት ነው። ሁለተኛው ነገር ደግሞ ሉዝ ኦፍ ኮንትሮል ነው ማለት ነው። ያንን ነገር ለማቆም ያስቡና እንቆጣጠረዋለን ይላሉ ግን እንደገና ተመልሰው ይመጣሉ ማለት ነው። ሶስተኛው ነገር ደግሞ ሶሻል ሪስፖንሲቢሊቲያቸውም ደግሞ ኃላፊነታቸውን ወደ መዘንጋት እስከ መዘንጋት ድረስ ነው የሚጠቀሙት ለምሳሌ አንድ ሰው ስራ የሚሰራ ከሆነ የስራ ታይሙን ቀንሶ ሌላው ደግሞ ልጆች የምታሳድግ ለምሳሌ እናት ከሆነች ደግሞ ልጆቿንም ኔግሌክት የማድረግ ነገር ይመጣል ማለት ነው ስለዚህ ኤክስቴንቱ እዚህ ድረስ ሊደርስ ይችላል ማለት ነው አንድ ሰው ሲጋራ በሚያጨስበት ሰዓት ከሲጋራ ውስጥ ያለው ኒኮቲን አይምሮ ውን ስቲሙሌት ያደርገውና ከዛ በኋላ የሚያመርተው ዶፓሚን የሚባል ሆርሞን አለ ያ ዶፓሚን የሚፈጥረው ደግሞ የፕሌዥር ኢፌክት ወይም ደግሞ የደስታ ኢፌክት አለ ማለት ነው። አንድ ሰው ሲጋራ በሚያጨስበት ሰዓት ኒኮቲኑ ሄዶ አይምሮውን ስቲሙሌት አድርጎ ዶፓሚን ልክ እንደሚያመርተው የቴክኖሎጂ እየተጠቀምን በምንሄድበት ሰዓት ይሄ ዶፓሚን የሚባለው ሆርሞን ነው የሚመረተው ማለት ነው። ይሄ ነገር እንግዲህ ምን ያመጣል ማለት ነው? ቀስ በቀስ እያለ ያንን ፕሌዥር ኢፌክት በመፈለግ የተነሳ በየቀኑ ስማርትፎኖችን መጠቀም ይኖርብናል። አንድ ሰው ሲጋራን በመጀመሪያ አንድ ተጠቅሞ ሁለት ተጠቅሞ ሶስት እየተጠቀመ ሲሄድ እንደሆነ ኖርማል ስሜቱ የሚመጣው ልክ እንደዛው ረጅም ሰዓት ማሳለፍ ይኖርብናል ማለት ነው። መጀመሪያ የተሰማንን ስሜት ለማግኘት ረጅም ሰዓት በዛ ላይ ማሳለፍ ይኖርብናል።
ስለዚህ ምን ይሆናል ማለት ነው አንድ ሰዓት እንጠቀም የነበረ 2 ሰዓት 2 ሰዓት ምን እንጠቀም የነበረ 3 ሰዓት ልክ በአንድ ሲጋራ ጀምሮ ረጅም ወይም ደግሞ በዛ ወደ አለች ጋራ ሰው እንደሚያድገው ተመሳሳይ አይነት ስሜቶች ይፈጠራሉ ማለት ነው ስለዚህ ምንድነው ታይሞቻቸው ሁሉ ይያዝባቸዋል ማለት ነው ጤና ላይ የሚያመጣውን ጉዳት በመናይበት ጊዜ የቴክኖሎጂ አድሽን ጤና ላይ የሚያመጣው ጉዳት ምን ይመስላል ሰነል የመጀመሪያው ምንድነው እሱ ከሴደንተሪ ላይፍ ወይም ደግሞ ረጅም ሰዓት ከመቀመጥ ጋር የተገናኙ በሽታዎችን ያመጣል ለምሳሌ ስኳር ደም ግፊት ካለመንቀሳቀስ ጋር የተገናኙ በሽታዎች ይመጣሉ ማለት ነው ከዛም በተጨማሪ ረጅም ሰዓት ስልኩን በመንመለከትበት ሰዓት አይን ህመም ያመጣል ራስ ምታት ያመጣል እነዚህ ነገሮች ያመጣል ማለት ነው ሌላው አይምሮ ላይ አሁን ይሄ ፊዚካል ፕሮብለሞች እና ያ አይምሮ ላይ ደግሞ የሚያመጣው ችግር አለ በአይምሮ ላይ ምን ያመጣል ማለት ነው ኢሪቴቢሊቲ ዲፕሬሽን ማለት ሰዎች ዲፕረስ ደግሞ የድብርት አይነት ስሜት ይሰማቸዋል ረጅም ሰዓት ይሄንን አለመጠቀም በሚመጣበት ሰዓት ወይም ደግሞ ሌሎች አክቲቪቲዎችን ሊሰሩ በሚፈልጉበት ሰዓት ላይ ወደ ዲፕረስ ይሆናሉ ወይም ደግሞ ቶሎ መቆጣት መረበሽ የሰልፍ ኮንፊደንሳቸውንም እስከ ማጣት ድረስ ይደርሳሉ ማለት ነው ስለዚህ የቴክኖሎጂ አዲክሽን የሚያመጣው ነገር ያው ሳይንሳዊ የተቀመጡ ህክምናዎች አሉ ሳይንሳዊ የተቀመጡ እንግዲህ በሳይካትሪ ራሱን የቻለ ህክምናው ያ ምን ደግሞ ምን ይባላል ኮግኒቲቭ ቢሄቪየራል ቴራፒ ወይም ደግሞ ሳይኮቴራፒ ይባላል ያ ማለት ራሱን የቻለ ልክ እንደማንኛውም ህመም እንደምንታከመው ሐኪም ቀጠሮ ተይዞለት በሳይካትሪስቶች የሚደረግ ህክምና ነው ማለት ነው ቢሄቪየራቸውን ለመለወጥ የሚደረግ ህክምና አለ ከዛ በተጨማሪ ደግሞ ሰፖርት ግሩፖች ወይም ደግሞ በጋራ ሰብሰብ ብለው በዚህ ጉዳት የተጎዱ ሰዎች ፒር ነገር ሆነው ሰብሰብ ብለው እያንዳንዳቸው ላይ ያለውን ጉዳት ህክምና እየተሰጣቸው በሳይካትሪስት እየተሰጣቸው እነሱም ደግሞ ሰብሰብ ብለው እየተመካከሩ የሚወጡበት ነው ሌላው በተጨማሪ ደግሞ ልጆች ከሆኑ ለምሳሌ ያው ወላጆችን ኢንቮልቭ ማድረግ ማለት ነው በህክምናው ሲስተም ውስጥ ወላጆችን አብሯቸው ያሉ ሰዎችን ወይም ደግሞ ሊረዷቸው የሚችሉ ሰዎችን ኢንቮልቭ አድርጎ እነሱ ብቻ ሳይሆኑ እነሱም አብረው መጥተው ምክሩን እያገኙ እየተባበሩ የሚወጡበት መንገድ ነው ማለት ነው እንግዲህ አሁን ያየነው ፊልም ሲሄድ ያየነው ፊልም በጣም የሚገርም ነው ይሄ ትልቅ የጥበብ ስራ ነው ጊዜ አይወስድም ባጭር ጊዜ ውስጥ ነው ትምርት የሚሰጠው ዝግጅቱ ግን በጣም አድካሚ እንደሆነ የፕሮዳክሽን ስራ በጣም አድካሚ እንደሆነ እንረዳለን እንግዲህ በዛ ዙሪያ አጠር ያለ ቆይታ እናደርጋለንና አሁን ያየነው ይሄ ቴክኖ አዲክሽን ወይም ደግሞ ከቴክኖሎጂ ጋር የተያዘ ሱስ አይነት ነገር ነውና እንደው ከወጣቶችን ጀምር እናንተም ወጣቶች ናችሁና የዚህ ዘመን ወጣቶች ተግዳሮቶች አሁን አንዱ ያነሳችሁ ቲሹ ነው ምን ምን ናቸው ብላችሁ ታስባላችሁ እስቲ ከዮኒ ልጀምራው እንደ ወጣት ብዙ አዲክሽኖች ይኖራሉ ብዬ አስባለሁ እንደኔ ማለት ገና አሁን ለጊተን ፒክ አድርገን ያወጣ ነው ሶሻል ሚዲያ ፕላትፎርሞችን በተመለከተ ነው ሞር ፎከስ አድርገን እየሰራን ያለ ነው ማለት ምክንያቱም ይሄ አዲክሽን በየቤቱ ያለ ነገር ነው እያንዳንዳችን በግለሰብ በፋሚሊም በቸርች ውስጥም ቤትም ቦታ ያለ ነገር ነውና ሳናስበው ሳናቀው ድንገት የምንገባበት ነገር ነው ግዛሪ አንድ እንላለን ነገ ከነጎዳ ያለ ጊዜያችንን ይበላብናል ሞር ከሰዎች ጋር የምናርገውን ኮሙኒኬት ያስቀርብናል ከዛ ታይሙን ያሳንስብናል ማለት ነውና ሳናቀው ሞር አዲክትድ ሆነናል በእንደዚህ በሶሻል ሚዲያ ፕላትፎርሞች ብዙ ጊዜ እንደውም ከመጸለይና ቃል ከማንበብ ይልቅ ቲክታክ ወደ ማየት ፌስቡክ ወደ መጎርጎር ኢንስታ ላይ ፖስት ወደ ማድረግ ምናምን ነገር ነው እናተኩረውና ያሰብነው ምንድነውኛ ይሄኛው ማለት ርስሰተ ነው ነበርውላ የዘመኑ ጣውት የሚል ርስሰተ ነው ነበርና ወረዲ ታይምን ከገደለብ ረጅም ሰዓትን ከወሰደብ ከቤተሰብ ኮሙኒኬት እንዳታረግ የሚያስተጋግልብ ከሆነ ወረዲ አዲክትድ ሆናል ማለት ነው እሱ ደግሞ ወረዲ ጣውት ሆኖባል አብዛኛው ጊዜን የሚሻማበት ከሆነ ማለት ነው ሞር ፎከስ ማድረግ የፈለግነው እሱ ላይ ነው የእያንዳንዱ ቤት ጓዳ የእያንዳንዱ ወጣቶች ተግዳሮት ስለሆነ ወደዛ ፎከስ ለማድረግ እንትን ብለናል አሉ እኮ ሌሎችም አሉ በጣም ብዙ አሉ ወጣቶችን ተግዳሮት እንትን የሚላቸው ማለት ነውና
ሞር የደሞ ሶሻል ሚዲያ ፕላትፎርሞች ከነዛ ውስጥ አንዱ ብለን ስላሰብ ስለዚህ ወጣቶችና ታዳጊዎችን መንጠቅ ስለሚፈልግ እንደዚህ አይነት ነገር እሱ ላይ ነው ፎከስ ያደረግነው። በጣም ጥሩ። ጸገሽ ተጨማሪ ካለ ዮኒ ባለው ላይ ዮኒ ያለው ላይ ሲጨምር በጣም ከባድ ነው ሶሻል ሚዲያ ባውን ሰዓት ደግሞ እኛ አሁን ለምሳሌ የሌለበትንም ሰዓት እና ቃለን ይሄን ያለ ያልተስፋፋበትንም ሰዓት እድሜያችን የሚያቀበት ሰዓት ከሰዎች ጋር ያለን ግንኙነት ከቤተሰብ ጋር ያለን ግንኙነት ጥሩ የነበረበት አሁን ታክሲው ስትሄድ ሰው እርስ በርስ እንኳን የሚጫወትበት ነገር የለም። በቃ ትኩረቱ ያለው ስልኩ ላይ ነው። ስለዚህ እኛ ሁለታችንም ያየነው ነገር ስለሆነ ራሳችንም በዚህ ጉዳይ ላይ ድክመታችን ስለሆነ በድክመታችን ላይ ለምን አንሰራም? እኛም ይሄን ነገር ደግሞ ያው አቁመን ወደ ሰዎችን ወደ መጥቀሙ ስለገባን ቤተሰብ ላይ ተጽዕኖ አለው ትዳር ላይ ተጽዕኖ አለው እርስ በርስ ሀዘንን እንኳን አንተ የሀዘንን ልታጫውተኝ መተ ነገር ግን እያንዳንዱ ነገር ይገን ከስልኬ ጋር በመያያዙ ብዙም ላንተ ኢግኖረስ እንዲኖር የሚያደርግ ጉዳይ ነው ብለን እናስባለን። ስለዚህ ያንን መጽሐፍም እንደሚለው መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠረን ስለሚል የሆነ ነገር የተፈጠረንበትን ዓላማ ለሕዝቡ ለማድረስ ከማሰብ አንጻር ነው የተነሳነው። ይሄ ማበራይ ተስስሩን ሁሉላልቷል። አዎ በጣም ቤተሰብ በጋራ አዘኑን ደስታውን የሚካፈልበትን ጊዜ ያላልቷል። መጀመሪያ እንደው ይሄን ሐሳብ ስናመጣ ወደ ሙቪ የሚቀየር ሐሳብ አልነበረንም። ኖርማል ሶሻል ሚዲያዎች ላይ ለመልቀቅ ነበር ሐሳባችን በጽሁፍም አድርገን በምንም አድርገን ማለት ነው። ከዛ ስናስበውን ሰዎችን በዛ አንተም ውስጥ ስላሉ ሁላችንም አብዛኛው ሰው በዛ ውስጥ ነው ያለውና የታክሲ ውስጥ ስትሄድ ስልክ እየጎርጉርት ያቻለ ቤተሰብ ፋሚሊ እንደዚህ እንደዚህ አይነት ነገር አለና ሞር ይደርሳል ብለን ስላሰብን በቪዲዮ ስንሰራው ያው ማይታቹ ስለማይቀር የሆነ ሰዓት መገብቶ ማይታቹ አይቀርምና ለምን ወደ ቪዲዮ አንቀይርም የሚል ሐሳብ መጣ። ከዛ ነው ወደ ቪዲዮ ለመቀየር ያሰብነው እንጂ መጀመሪያ ነገሮችን በጽሁፍ ለመግለጥ ምናምን ሰዎች ጋር ሄደን ከነሱ ጋር ኢንተርቪው ምናምን ለመስራት ነበር ሐሳባችን። አሃ ከጊዜ በኋላ የመጣ ነው ወደ ቪዲዮ ለመቀየር። አሃ እንደው ቀጣዩ ጥያቄ ከሱ ጋር የተያዘ ነበር። ምናልባት ይሄ ራእይ በውስጣችሁ ሳይጸነስ በፊት ከጥበብ ጋር ያላችሁ አታችመንት እንዴት ወደዚህ ስራ ገባችሁ የሚለውን ነገር ነው እንት ለፈልገ የነበረውና ሶ በማየት በአይንና በጆሮ ሲገባ ኦዲዮ ቪዥዋል ሲሆን በእይታ በድምጽም ሲገባ ይበለጥ ኃይል ይኖራል የሚለው ነገር ነው ወደዚህ ያስገባችሁ ማለት ነው። ኦኬ ግን አሁን ሌላው አንድ በጣም ለጠይቃችሁ መፈልገው ነገር ምንድነው አጭር የሶስት ደቂቃ ፊልም ማዘጋጀት በጣም ኮስቲ ነው። እቃ ይፈልጋል የተለያዩ የሚዲያ ማቴሪያሎች ኤሌክትሮኒክስ ቁሳቁሶች ይፈልጋል ካሜራን ጨምሮ የኤዲቲንግ ወይም ደግሞ የቪዲዮ አርትዎት ስራ ማቴሪያሎችን ይፈልጋል ገንዘብ ይፈልጋል ጊዜ ይፈልጋል እውቀት ይፈልጋል እንደገናና ይሄ ፕሮዳክሽን 3 ደቂቃ ፊልም ሲታይ ለሰው ምንም ነው ላዘጋጁ ግን ከባድ ነው። ያንን እንዴት ነው የተወጣችሁ ያላችሁት እንደውስቴ በዚህ ጉዳይ ላይ እንድትነግሩኝ ምክንያቱም የናንተን ፊልም እንዳየነው አሁን ፊልሙን ሰርታችኋል ተያዥ ሙያ ላይ ደግሞ የተሰማራ የጤና ባለሙያ ፈልጋችሁ አነጋግራችኋል ያ ሁሉ ጊዜ ይፈልጋል የትራንስፖርት ኮስት ይፈልጋል እና እንዴት ነው ያንን ነገር እየሸፈናችሁ ያላችሁት ማን ነው የሚረዳችሁ ይሄንን ነገር ብትነግሩን። ያው ሚረዳን ሰው ብዙ አዲስ ማሳብ ስለሆነ ያው ሰዎች ይሉም ግን ካሁን በኋላ ደግሞ እርስ በርስ ተጋግዘን ለመቀጠል ነው ሐሳባችን እና አይ ሰፖርት የሚያረጋን ሰው የለም የሆነት ለመናገር ምክንያቱም ሐሳቡ በጣም አሪፍ ሐሳብ ነው እያንዳንዱ ቤት ጓድ ያለ ሐሳብ ነው ከዛም አልፎ ደግሞ ያንዳንዳች ጋር ፐርሰናል የሚያለ ነገር ነውና ዴሊ ምናረጋው ነው በቀን ውስጥ 4 ሰዓት 5 ሰዓት 6 ሰዓት ማክሲመም እስከ 8 ሰዓት ልንሄድ እንችላለን ቤት ውስጥ ተቀምጠን ማለት ነው ስልካችንን እንጠቀመውና እሱ ደግሞ ሞር ጊዜያችንን ይበላብናል ከብዙ ነገሮች ያርቀናልና ሁላችንም ቤት ያለ ችግር ስለሆነ ግዴታ የሰዎችን እንትን አልጠበቅንም መጀመሪያ ለምስራት ይሄኛው ግዴታ መውጣት አለበት
ሁሉም ሰዎች ጋር ደርሶ ሰዎች ግዴታ ከዚህ ቪዲዮ መማር አለባቸው ብለን ስላሰብን ወጪው እንዳለ ከበደረግነው በራሳችን ነው። የያንዳንዱ የካሜራ ኪራይ አዎ ብዙ ብዙ ካሜራ ተከራይያላችሁ ሁሉንም ተከራይተን ነው እየተጠቀምን ያለነውና ጀስት እንደው ወጣት እንደመሆናችን በስራችንም ፋሚሊ አለ ምናምን ነገርና ያም ያም ሲደራረብ ደግሞ ትንሽ በጣም ኮስት ይሆንብናል ማለት ነው የምናወጣው ወጪ። ከዚህም በኋላ ደግሞ ለምናስባቸው በጣም ብዙ እንትኖች ከዚህ በላይ መውጣቱ እንትን ብዙም ላይኖርን ይችላል አቅሙ ላይኖርን ይችላልና ራሳችን ነው መስራው ቀረጻውንም ራሳችን እየሰራ ነው አርትኦቱንም ራሳችን ግራፊክሱንም ስንጽፈን ራሳችን እየጻፍነው ምናምን ነገርና ኦልሞስት አይተነዋል ቪዲዮውና 10 ደቂቃ ምናምን ነገር አዎ ኦልሞስት ወደ 3 ቀን ምናምን ፍጅብ ሙሉ ሰርቶ ለመጨረስ እንደውም ቶሎ አልቋል 3 ቀን ከሆነ አድካሚ ስለሆነ ያ እሱም በራሳችን ስለምንሰራው ነው ያንዳንዱ ነገር ኤዲቲንጉም አዎ ግራፊክሱም ሁሉ ነገር በራሳችን ስለሚሰራ ነው እንጂ ሁሉም ነገር ደግሞ ኮስት ቢኖረው ኖሮ አሁን ካለው አሁን ያየነው ከነበር ነው ወጪ ይልቅ ይበልጥ ደግሞ የሚያሰለቸን ደረጃ ላይ ሊደርስ ይችል ነበር። ያው ያንዳንዱ ነገር እንቅስቃሴ ስናደርግ ካሜራ ስለሚጎዳ ግዴታ ራይድ በመጠቀም ነው የትራንስፖርቶች ያለ ከቦታ ቦታ ለመንቀሳቀስ አንድ ቦታ ይቀረጽም የተለያየ ቦታ ነው የሚቀረጸው የጻፍናቸው ደግሞ አሉ የደረሱ ስለዚህ እነዛን ለመስራት ወደፊት ለሚሄድ ደግሞ የሚያስፈልገን ጸሎት አለ ያው የሚመክረንም ሰው እየፈለግን የደነረጅም ነው ጉዞአችንን ያሰብነው በጣም ረጅም ሰፊ ስለሆነ ያ ሰፊ ሐሳብ ደግሞ ወደ ሰዎች ቢደርስ ወጣቶች ይለወጡበታል ብለን እናምናለን ስለዚህ ከእግዚአብሔር ጋር ወደፊት እንድንሄድ የሰዎችን እገዛ እንፈልጋለን እንግዲህ በጣም ይገርማል ውድ ተመልካቾቻችን እንግዲህ እነዚህ ወጣቶች ካሜራ ይከራያሉ መስሪያ ቦታ ያስፈልጋል ቀረጻዎችን ሎኬሽን መርጠው ቦታ መርጠው ሲንቀሳቀሱ ትራንስፖርት ራይድ ወጪ ያለባቸው ምክንያቱም ካሜራ ይዘው በታክሲ ከሰው ጋር መጋፋት አይችሉም የተለያየ ከተማችን ውስጥ ያሉ ችግሮች አሉ የሰው ንብረት ነው እንደገና ደግሞ ሰዎችን አፈላልገው ሲያናግሩ ሻይ ቡና ይላሉ ያ ሁሉ ከኪሳቸው ነው የሚገርማችሁ እንግዲህ ትልቅ ሸክም ስላላቸው በዚህ ጉዳይ ላይ ራእይ ይዘው ስለተነሱ የቻሉትን እየከፈሉ ነው ግን ይሄ የሸክም ጉዳይ የሆነ ቦታ ሊያደክማቸው ይችላል ካቅማቸው በላይ ሲሆንና ልቡ ያላችሁ እንደዚህ አይነት ራእይ ይዘው መልካም ሐሳብ ይዘው የተነሱ ወጣቶችን መርዳት የምትፈልጉ እንደ ግለሰብ እንደ አጥቢያ ቤተክርስቲያን እንደ ንግድ ተቋም የምትችሉትን እንድታደርጉላቸው እንድትረዳቸው በዝግጅት ክፍላችን ስም እንደው አደራ ለማለት እንፈልጋለን እሺ እንግዲህ ከእናንተ ጋር ያለነው እየተንቀጠላል እንደው ያላችሁት በዝብ ፊት ነው ብዙ ህዝብ ያያያችሁ ነው የባል ቀን ነውና ምን ድጋፍ ያስፈልጋችኋል ይሄንን ራእይ ለመቀጠል እስቲ ይሄንን ደግሞ ንገሩኝ ሞራውን በደንብ የሚያስፈልገን ፋይናንሻል ሰፖርት የሚያደርገን ሰው ፈልጋለን ኦኬ የገንዘብ ድጋፍ እንደ ስፖንሰርም ቢሆን እንደምን ፋይናንሻል እንትን እንፈልጋለን ምክንያቱም አሁን ኤዲት ለኤዲተር ከፍለና ሰራ ምንል ወጪው በዛ ልክ ነበር የሚሆነብን ራሳችን ስላቀለለ ግራፊክስም አለው ቀረጻም አለው ምንም አለውና ሌሎች ሳይጨመሩ ይሄን ብቻ እናስላ ከተባለ ለእንደዚህ ለሙያት የሚሽፋል መከፈል ብሩ በጣም ሃይ ነው የሚሆነብንና በዚህ ላይ አብሮ ለሚሆኑ ሰዎች ቀድምሽም እንዳነሳው ከነሱ ጋር መሳን በላለን ሻይ እንጠጣለን ለነሱም የተወሰነ ለኪሳቸው ምንም ነገር እንትን ያስፈልጋቸዋል ከዛም አንፃር አሁን ትንሽ ሊገዳደርን የሚችለው ፋይናንሻል ነገር ስለሆነ ፋይናንሻል ሰፖርት የሚያደርጉን ሰዎች ብናገኝ ከዚህ ልክ ብዙ ነገሮችን መስራት እንችላለን ብዬ አስባለሁ። ጸገሽ መጨመር አሁን ያለው ፊልም ላይ ይሄ አሁን ያለው ያየነው ፊልም ላይ ያው ብዙም ከዚህ የባሰ የሚመጣ ሲን ነው ያለው ማለት የተነከረ ነው የሚሄደው የሰፍ ሐሳቡ የተነከረ ስለሚሄድ እንደዛው ደግሞ ቀረጻውም ሂደቱም በጣም የሰፋ ስለሚሄድ ግዴታ ወጪዎች በጣም ያስፈልጉናል እና በዛ ጉዳይ ላይ አቅሙ ያላቸው ሰዎች እግዚአብሔር እንደረዳቸው መጠን
ከኛ ጎን ቢቆሙ ደስ ይለናል። በጣም የሚገርመው ስክሪፕቱን ራሳቸው ይጽፋሉ ከሚያዩት ነገር በመነሳት እንደገና ደግሞ መንፈሳዊ ይዘት ያላቸው ናቸው። መጽሐፍ ቅዱስ ከፍቶ ወንጌልን ከመናገር በተለየ መንገድ ያንን ወንጌል በጥበብ ያቀርቡ ነው ያሉት። ምናልባት አሁን ቲክታክ ላይ በጣም ብዙ ተከታዮች ያሏችሁ ሰዎች ልትኖሩ ትችላላችሁ። የነሱ ፕሮዳክሽን እጅግ በጣም ጠቃሚ ደረጃውንም የጠበቀ ነውና በምን መልኩ ልትረዷቸው እንደምትችሉ መንገድ በማሳየት በገንዘብ በቁሳቁስ ሊሆን ይችላል እባካችሁ በድጋሚ በዝግጅት ክፍላችን ስም ጥሪዬን አቀርባለሁ። እንግዲህ ወጣዛሪ ወጣቶቻችን የት እንዳሉ እናቃለን። እነዚህ ልጆች እኛ እዚህ ጋር ደርሰናልና እባካችሁ ይሄ ጉዟችን እንዳይደናቀፍ እርዱን ይያሉ ነውና ይሄንኑ በድጋሚ ወንድማዊ መልእክቴን ላስተላልፈው እንዳለው ወደ ወጣቶቼ ልመለስና ይሄ ፕሮዳክሽናችሁን ጎፈር ነው ያላችሁት ሲያሚው ጎፈር ነው ያላችሁትና እንግዲህ ምንድነው እስቲ እንደው ያለ ምክንያት እንደማትሉት የራሱ ትርጉም እንደሚኖረው ግልጽ ነው። ጎፈር ፕሮዳክሽን ምንድነው? ጎፈር አሳውን ይወሰር ነው ዘፍጥረት 6:14 ላይ እግዚአብሔር ለኖ ስራ መርከብ ስራልኝ ጀስት ብሎ አዘውት ነበርና እዛው 6:14 ላይ ከእንጨ ጎፈር ማለት መርከቡ የተሰራበት የእንጨቱ ስም ነው። አሃ የኖ መርከብ የተሰራበት የእንጨቱ ስም ነው ጎፈር ማለት ነው። እንደ መጠሪያ ደግሞ የሰራው ለምንድን ነው? የመርከቡ ስራ ሰዎችን ማዳንና መታደግ ነበር። እግዚአብሔር ሁለት ሳርገ ሰልክ ታርጋ አስገባልኝ ያለው ከዛ ቤተሰቡንና ከሱ ጋር ያሉትን ሰዎች ወደ መርከቡ እንዲያስገባ አዘዘው። ከዛ እሱን ሁሉ አስገብቶ ጨረሰ ማለት ነው። ዋናው የመዳኛ መንገድ ነው ለቤተሰቡና ሰልክ ተደርጎ ለገቡት የመዳኛው ደግሞ የመታደጊያ መርከብ ነችና የኛ ማሳወጣቶችንና ቲኔጆችን መታደግ ስለሆነ ከዛ ጋር አያይዘን ነው ጎፈር የሚለውን ስያሜ የሰጠነው ማለት ነው። በጣም ይገርማል። ሎጎዋንም እናንተ ራሳችሁ ናችሁ ያዘጋጃችሁት? ጸግሽ የምትጨምረው ነገር አለ? አይ ያው ሙሉን ተናግሮታል። ጎፈር ማለት የእንጨቷ ስም ነው። ይሄ ከእግዚአብሔር የተሰጠ ትእዛዝ ነው። እግዚአብሔር ነው የተናገረው ከጎፈር እንጨት ስራልኝ ብሎ እግዚአብሔር ራሱ ነው የተናገረውና ይሄን ትእዛዝ ደግሞ የመዳኛ መንገድ ነው ይሄ እንጨቱን የተጠቀመበት ሰዎች እንዲድኑበት እንዲሰራለት ያዘዘው ትእዛዝ ነውና የእግዚአብሔር ትእዛዝ ስለሆነ እኛም እግዚአብሔር እንዳዘዘን ነው ምናምነው። ይሄን ስራ ለመስራት የእግዚአብሔር ትእዛዝ እንዳለበት ነው አምነን ምንንቀሳቀሰው። ስለዚህ ሰዎች ከጥፋት ካሉበት ከተያዙበት ስራት የሚድኑበት አንደኛው መንገድ ስለሆነ ስለዚህ ጎፈር ብለን እንደ እግዚአብሔር ትእዛዝ ወስደነው ይሄን ስም መስርተናል። በጣም ምክንያታዊ ነው ደግሞ አሳማኝም ይመስላል። እንግዲህ የድረ ዘመናዊነት ተግዳሮቶች ወጣቱን አዳጊዎችንም እየተናጠቁ ስለሆነ እንናጠቃለን። ልክ የዳነው ያ ትውልድን ያስቀጠለው ነፍስ በዛ ከጎፈር በተሰራችው መርከብ ውስጥ እንዳመለጠ እንዲሁና ትልቅ አተያይ ነው። ይሄ ራሱ ወንጌልን በጥበብ የመግለጽ ያክል ነው። በጣም ደስ ይላል። እንደው ወደፊት ምንድነው ራእያችሁ? እንግዲህ አሁን ቁጭ ብለን እንዳወራ ነው ከኔ ጋር ጊዜ ወስደን አውርተናል። ስክሪፕቶች በእጃችሁ ላይ አሉ። ቃለ ተውኔቶች ገና የሚተወኑ ድርሰቶች አጫጭር ድርሰቶች በእጃችሁ ላይ አሉ። በጣም ደግሞ ጥሩ ሆነ ያገኘሁት የእናንተ ፓርቱ ምንድነው? አሰልቺ አይደለም፣ አጭር ነው። ቱ ዘ ፖይንት በጣም ትኩረትን በአንድ ነገር ላይ አድርጎ ያቺን እጥር ምጥና አድርጎ በአርት የሚያቀርብ ነውና ዛሬኛም ከስራዎቻችሁ ማል ናሙና መዘን ለህዝብ በማሳየት ልናስተዋውቃችሁ እዚህ ድረስ መተናልና ወደፊት እቅዳችሁ ምንድን ነው? አይ እቅዳችን ሰፊ ነው። በጣም ረጅም ነው የምናስበው። ረጅም የምናስብበት ምክንያት ረጅምም የሚያስኬድም ጉዳይ ስለሆነ ረጅም የምንሄድበት መንገድ ደግሞ ምንድን ነው? አንደኛው ሰዎችን በመሰብሰብ በዚህ የተጎዱ ሰዎች በዚህ ማለት ሁሉም ሰው ያውቀዋል መቼም ምን ያህል ጉዳቱን ራሱ የተጠቂው ሰውዬ በደንብ ያውቀዋል። ስለዚህ እነዚህ የተጎዱትን ሰዎች ሰብስቦ የማመካከር
مدركوچن لما لما انت لما زغاجت الناس بالن تلالق سوچ بمدريتوا لاي تلك تصهنو فطاري يميبالو سوچن انسون بمغابز بزي حساب لاي ديسكشن اندي نور حساب بالن ليلام دمو ب تلياي منجد سوچن بماغنيتم انترفي بمادرك ያለውን ሐሳብ ጫናውን በደንብ ለማሳየት እንፈልጋለን። ይሄ እዚ ብቻ የሚቆም ብቻ ሳይሆን በየክፍለ ሀገሩም ሄደን ይሄን ጉዳይ እንደዚሁ ያዘጋጀን ፕሮግራሞችን ያዘጋጀን የሚቀጥል ነገር ነው። እግዚአብሔርም ደግሞ ይረዳናል ብዬ አምናለሁ። በጣም ጥሩ። እንግዲህ ከጂኦግራፊ ማንጻር ለተሳፉት ታስባላችሁ? በጣም በቃ ሰፊ ሐሳብ። ምትደርሱትንም መዝበቁ ቁጥር ለማሳደግ ታስባላችሁ? በትክክል። ና ረጅም ነው ርቀት ያሰብ ነው በጣም ረጅም ርቀት ለማ ወደ ዓለማዊም ነገር ደሞ ሰዎች ዓለማዊም ውስጥ ያሉት ሰዎች በጣም በዚህ ነገር ተጠቂ ስለሆኑ እኛ ደሞ ሰዎችን ለማዳን የተጠራ ነው ስለዚህ መዳን የሚችሉበትን ዓለማዊም ሰዎች የዚህ ተጠቂ ስለሆኑ እነሱንም ለማዳን ብዙ ሐሳቦች አሉና እየተገለጠ ሲመጣ ነው ያየነው ሲመጣ የሰራን የጨመርን سنመጣ የብዙ ሰዎች ደሞ እንዳልከውም ቀደም ምክሮች ሲደረቡበት የራሳቸው የሆነ የሆነ ነገር ከውስጥ ፈንቅሎ የሚወጣ ኃይል የሚሰጥ ነገር አለ። እኛ በወረቀት ያሰፈርነው አለ። አሁን ዛሬ እንደዚህ ከሄድን ይሄን አመት በዚህ ደረጃ ከሄድን የሚቀጥለው አመት በዚህ ደረጃ መሄድ አለብን እንደዚህ እንደዚህ ብለን ፕሮግራማችንን ሰርተናል። ስለዚህ ህዝቡ እያየ ፍሬውን የሚቀጥልበት ጊዜ ነው የሚሆነው ይያስባሉ። በጣም ጥሩ ነው። እንግዲህ ሁላችንም ሜጋፎን ይዘን ጎዳና ወተን ኢየሱስ ያድናል አንልም። ሁላችንም መድረክ ላይ ወንጌላን ሰብክም እንዴ በጥበብ ደግሞ መስበክ አለ ማለት ነውና በዚህ መንገድ የተነሳችሁበት ድንቅ ነገር ነው። ሁሉም በጸጋው ባለበት እግዚአብሔር በመራው ባሳየው ራእይና እንደው እዚ ላይ ተጨማሪ ነገር ካለ ጸግሽ አብዛኛው ነገር ተናግሮታል። መናገርም ፈልገው ምንድነው ስንጀምር ለሁለትን ይጀምራሉ ከመነሻው ሐሳቡ ጀምሮ ማለት ነው። ፍጻሜውን ግን በዛ ማድረግ አንፈልግም። ጀስት አገራዊ ማድረግ ነው የምንፈልገው። እዚህ ሙሉ እያንዳንዱ ክፍለ ሀገር በአራቱ ማቅጣጫ መስራት ነው ሐሳባችን ወጣቶችና ቲኔጆች ጋር ማለት ነው። ምክንያቱም ያ ሀገራዊ ችግር ስለሆነ ሁሉም ጋር መድረስ አለበት ብለን ስለምናስብ ማለት ነው። የመጀመሪያው እንደዚህ ሾርት ሙቪዎችን ከጨረስን በኋላ አሉት ብዙ ኤፒሶዶች አሉት እነሱን ከጨረስን በኋላ የወጣቶች ሴሚናር እናዘጋጃለን። ከዛሱን ከጨረስን በኋላ ወይ የወጣቶች ሴሚናርን ወደ ሰለክት ያደረግናቸው ሰዎች አሉ ስም ያላቸው የሚታወቁ በእንደዚህ አይነት ነገር ላይ ጥሩ ማብራሪያ ሊሰጡን የሚችሉ ሰዎች ማለት ነውና እነሱን ደግሞ ሰለክት አድርገን ከነሱ ጋር አውርተን ጥናታዊ ጽሑፍ እንዲያቀርቡልን አሳቡ አለን። ያነጋግርናቸው የሚተሰኑ ሰዎች አሉና ከነሱ ጋር ዶክመንተሪ መስራትና ወጣቶች ጋር ቲኒጆች ጋር የማድረስ አሳቡ አለን። ከዛም በኋላ ደግሞ ወደ ቀሩት ወደ ክፍለ ሀገራት ይወጣል ኮታቶሽ ጋር ጊዜ ማሳለፍ አሳባል። በጣም ድንቅ ነገር ነው። ጥሩ ነው። እንግዲህ እግዚአብሔር እንዲረዳችሁ እንጸልያለን። እኛም እንደ ህይወት ቲቪ ወጣቶቻችንን ከማበረታታት አንጻር ማድረግ የምንችለውን አብረን ለመስራት አብረናችሁ ለመሰለፍ ዝግጆች ነን። በጣም የበቁ ባለሙያዎች አሉን ማቴሪያል አለን። ከዚህ አንጻር ይሄኛ አቅም ነው። ሌላ ደግሞ ሎንጌሌ ቆመ ጊዜ የሌለው ነገር ግን ገንዘብ ያለው ጊዜ የሌለው ነገር ግን ማቴሪያል ያለው ጊዜ የሌለው ነገር ግን እነዚህን ልጆች ለመርዳት ሌላ ነገር ያለው ደግሞ ሌላኛው ወገን በራሱ መንገድ ይሄንን አገልግሎት ጆይን እንዲያረግ እንግዲህ በጎ ፍላጎታችን ነው። ሁለት የመጨረሻ ጥያቄ እንደው ልታመሰግኗቸው የምትፈልጉ ወገኖች ካሉ በዚህ አጋጣሚ የእናንተ ሁለት አለብን ጌታ ይባርካችሁ እንዲስናረግ ልባችን እንዳይወርድ በሁኔታዎችን አይተን እንዳንደክም አድርጋችሁናልና እናመሰግናለን። ለትሉ መትፈልጓቸው ካሉ ምክንያቱም መጽሐፍ ቅዱስ እንግዲህ መልካም ላደረገ ምስጋና ይገባል ይላል። ስለዚህ መታመሰግኗቸው ወገኖች ካሉ መታመሰግኑ። በመጀመሪያ እግዚአብሔርን ማመስገን ፈልጋለሁ። ሌላው ደግሞ ዶክተር ኢሳያስ ሽዋንግዘውን በጣም ማመስገን ፈልጋለሁ። ጳውሎስ ሆስፒታል የኩላሊት ስፔሻሊስቱን ማለት ነው በጣም ማመስገን ፈልጋለሁ። እንግዲህ አሁን ባለበት እንደሚያየን ተስፋ አረጋለሁ። ሞላይ ተሳተፉ ረቂና አሺ
እነሱ ማመስገን ፈልጋለን። እስቲ ሙሉ ስማቸው? ረብቃና አሸናፊ። ኦኬ። የጌጃ ቃልህት ልጆች ናቸው? ልጆች ናቸው። አሃ ገጸ ባህሪያቶ ነው የተወኑት ማለት ነው። እና በጣም እሺ ታዘውን አክብረውን ስንጠራቸው ተገኝተው ከኛ ጋር አብረው ስላሳለፉ እግዚአብሔር ይባርካችሁ ማለት እንፈልጋለን። ዋጋም ከፍለዋል። የዚህ አንደኛው እናመሰግናቸው ሰዎች ናቸው። ለኔ ደግሞ ባለቤቴን አመሰግናታለሁ ብዙ ነገሮችን ሼር ስለምታደርገኝ እና በጣም ነው ማመሰግናት። ዮኒንም ደግሞ ያ ጓደኛዬ እሱንም ደግሞ ማመስገን ፈልጋለሁ። እርስበርስ መመሰጋገን እንዳይሆንና ይገባል ይገባል። ለምን የሐሳብ ተቃራኒነት በመጣ ቁጥር ያው እርስበርስ የመጋጨት ነገሮች ይኖራሉ። እነት ነው ብዙ እንተኔ ማረግ ነገር ይኖራል። በዛ ውስጥ እርስበርስ ተቻችለን እግዚአብሔር ዛሬ አድርሶናልና ስለዚህ እሱን ማመስገን ፈልጋለሁ። ህይወትንም ቲቪ ይሄን ሐሳባችንን ተቀብሎ ሽሚያንተን በጣም ማመስገን እንፈልጋለን። ማለት የኛ ሐሳብ እንደ ሐሳባችሁ አርጋችሁ ተቀብላችሁ በዚህ መጠን ተቀብላችሁ እንድንቀርብ ስለረዳችሁ እናንተንም ማመስገን እንፈልጋለን። እኛም ስጋና ተቀብለናል። እናልባት ምጭ ተጨማሪ ካለ በመጀመሪያ ማለት ያሳቡ ባለቤት የሆኑ እግዚአብሔር ማመስገን እንፈልጋለን ከምንም በላይ ማለት ነው። ሁለተኛ በዚህ ባጭር ስራ ላይ ተሳተፉልን ጸግሽ እንዳነሳቸው ርብቃንና አሺ እጅግ በጣም አድርገን እናመሰግናለን። ምክንያቱም ግብ ለቀና 3 ቀን ከአንድ ሰው ላይ መሰር ቀላል አይደለምና ከኛ ጋር ዋጋ ክፍሏሉ። ኑ ስንላቸው ይመጡ ይዱ ስንላቸው ይሄዱ ሚቲንግ አለ እናወራለን እናጣና ለምናም ስናቸው እሺ ብሎ ይመጡ ነበርና እነሱንም ቴንኪው ማድረግ ማለት እንፈልጋለን። እንዲሁም ለሰራንበት ለዛሽ ለሾርት ሙቪ ቤት ለፈቀዱልን ለነሱንም ምስጋናችንን እናቀርባለን። እዚህ ነው ተሰራው አይደለም? ኦኬ እሺ ሌላ ቦታ ንሰራ ነውና እነሱንም ቴንኪው ማለት እንፈልጋለን። እንዲሁም ጸግሽ ችሎኛል ይምር እንደተነጋጭ ነበር በስራ ባለመስማማትም እንደዚህ ነው አንድ ማለት ያው ይመጣል አይደል ሐሳብ መጋጨት ምናምን በሐሳብ እንት ይኖርልና ጸግሽን ቴንኪው ማለት እንፈልጋለሁ። በነገራችን ላይ እናንተ አይደላችሁ የምትጋጩት ሐሳባችሁ ነው ሐሳብ ነውና እንትን ነው ምንድነው አብሮ ደሞ ሲሰራ ጥሩ ነው ሁለት ነገር እንዴ ሲፋጭ ነው እንትን የሚለው። እንደዚሁም ልብስ እንትን ስፖንሰር ያደረገች እንደዚህ ዲዛይን የሚሰራችልን ዳኒ ዲዛይን ሰናይ ድሪባን ጅጋርግልና መሰግናት እንፈልጋለን። ሰናይ ድሪባ የት አካባቢ ነው? ገርጂ ገርጂ። በጣም ጥሩ። ኦኬ። እንዴ እናንተና ሱባ ያቀረበቻችሁ በጣም ጥሩ ነው። እንግዲህ እንዲህ ይያልን ውይይታችንን ወደ ማብቃት ደርሰናል። አንድ የመጨረሻ ጥያቄ። ይሄ ጥያቄ የጋዜጠኞች የመጨረሻ የሁሉ ጊዜ የተለመደ ጥያቄ ይባላል። እና ምንም ይተላለፍ መልእክት አላችሁ? ምናልባት ለወጣቱ ለአዳጊው አሁን እናንተ በጣም ትኩረታችሁ በዚህኛው ክፍል ላይ ስለሆነ ኦር ለቤተ ክርስቲያን ለሌላው እዚህ ጊዜ ላይ እንደደረሰ አንድ ቡድን ምንድን ነው የምታስተላልፉት? እንደው ይህንን ሳንል እንዳንወጣ ብላችሁ እንደ መውጫም የምትነግሩ መልእክት ካለ እንደ ማለት የጎፈር ስሎጋናችንን እሱ ልበለውና ከዛ በዛው እንት እሺ። ነጋችን ያለው ስልካችን ላይ ሳይሆን እግዚአብሔር እጅ ላይ ነው። ነጋችን ያለው ስልካችን ላይ ሳይሆን በእግዚአብሔር እጅ ላይ ነው። በጣም ድንቅ አባባል። ምክንያቱም አሁን ሞር ሰው ጊዜውን እያጠፋሉ እሱ ስለሆነ ጊዜያችንን እየበላብን ነው። አንዳንዴ ከከበረ ነገር ጋር እንተላለፋለን። እግዚአብሔር ካዘጋጀልን ነገር ጋር እንመተላለፍ ይመጣልና ሞር ስልካችን ላይ በመጠቀም ምክንያት ማለት ነው ጊዜያችንን ለእግዚአብሔር ብንሰጥ እያንዳንዱ ምናገኛትን አጋጣሚ ከእግዚአብሔር ጋር ሪሌሽን ብናደርግበት ቃል ብናነብ ብንጸልይ በጌል ወጣቶችና ልጆች መስተናል ፈልጋለሁ። በጣም ድንቅ ነው። ደግሞ አለው ነጋችን ያለው ስልካችን ላይ ሳይሆን በእግዚአብሔር እጅ ላይ ነው ይላሉ ጎፈሮች። ጸግሽ ያው ራሳችንን ለእግዚአብሔር ሐሳብ ወይም ለተፈጠርንበት ዓላማ መስጠት ብንችል የሚል አይነት ሐሳብ አለኝ። ለምን እግዚአብሔር በዚህ ምድር ላይ ሲያመጣን የራስ የሆነ ዓላማ አለው። ለእግዚአብሔር ዓላማ ደግሞ መገዛት ሌላኛው ደግሞ ትልቅ ነገር ነው። ነጋችን ያለው አሁን ምን እንላለን ስልካችን ላይ ሳይሆን እግዚአብሔር እጅ ላይ ነው። ስለዚህ
እግዚአብሔር እጅ ላይ ራሳችንን እንጣል የተፈጠርንበትን ዓላማ እናድርግ ወጣትነን መሄድ እንችላለን ስለዚህ የተፈጠርንበትን ዓላማ እንድናደርግ በእግዚአብሔር ፍቅር ይሄንን አስተላልፋለሁ ውድ የቲቪ ተከታታዮች በድጋሚ እንኳን ለጌታችንና ለመዳኒታችን ለኢየሱስ ክርስቶስ የገና በዓል የልደት በዓል በሰላም አደረሳችሁ ከጸግሽና ከዮኒ ጋር ከዚህ ወለት ያካቢ ከመገኘው ስላሴ ያካቢ ካለው የቤት ሰመኖሪያ ቤት ያስተላልፈን የነበረው ልዩ የበዓል ዝግጅት በዚህ ላይ ያበቃል መልካም የገና በዓል ከህይወት ቲቪ ቀጣ የበዓል ዝግጅቶች ጋር ከካሜራ በስተጀርባ ፕሮዳክሽን ማኔጀራችን ዳዊት ጃራ ዴቭ የቀረጻ ባለሙያው ጸጋይ ወልደ ጊዮርጊስ ጸግሽና የድምጽና ምስል ቀነብር ባለሙያችን ለምለም ተክሉ ሊና ከኔ ጋር ነበሩ የገና በዓል ልዩ ዝግጅታችን ይቀጥላል መልካም በዓል ወጥመካና አሽም ወረደን